የጤና ይስጥልን ይህ የርእዮት የመረጃ ሰዓት ነው ኢትዮጵያውያን በዛሬ ሁለት ሁለት አቤት ሃይማኖታዊ በዓላትን እያከበሩ ነው የርእዮት የዝግጅት ክፍላችንም ለመላው የክርስትና እምነት ተከታዮች እውነተኛ የኢየሱስ ክርስቶስ መስቀል ለተገኘበት እለት ዋዜ ማለሆነው የዳመራ በዓል እንኳን አደረሳችሁ እያለ ለእስልምና እምነት ተከታዮች ደግሞ እንኳን ለ1498 የመውሊድ በዓል አደረሳችሁ ለማለት እንወዳለን ለዕለቱ ያዘጋጀናቸውን መረጃዎች ርዕሰ ጉዳዮቻቸውን በማስቀደም እንንገራችሁ በኢትዮጵያ እየተከሰተ ያለው ድርቅና እያጋጠመ ያለው ወረርሽኝ ለሰዎች ህይወት ህልፈት መንስኤ እየሆነ እንዳለ እየወጡ ያሉት መረጃዎች ያሳያሉ በዝርዝር ተመልክተነዋል የአክሱም የአውሮፕላን ማረፊያ በትግራዩ ጦርነት ከፍተኛ ጉዳት ከደረሰባቸው መሰረተ ልማቶች አንዱ ሲሆን አሁንም ድረስ አገልግሎት መስጠት አልቻለም አየር መንገዱ ወደ ስራ ይመለሳል የተባለበት መረጃ ደርሶናል ይሆናል። በትግራዩ ጦርነት ወቅት የጦር መሳሪያን ለዘማቹ የብልጽግና መንግስት ታቀርብ እንደነበረች የሚነገር ላትና በድርጅቱ ያላትን ድምጽ በመጠቀም በመንግስት ላይ ጠንከር ያለ እርምጃ እንዳይወሰድ ትከላከል የነበረችው ሩሲያ ከምክር ቤት አባልነቷ ተሰርዛለች አገሪቷ ወደ አባልነቷ ለመመለስ ደጅ እየጸናች ነው እነዚህንና ተጨማሪ መረጃዎቻችንን እያደመጣችሁ አብራችሁን እንድትቆዩ ጋብዘናል ጠቅላይ ሚኒስትር አብይ አህመድ እንደ ደመራ ችቦ ተደመሩ አሉ ጠቅላይ ሚኒስትሩ ደመራን አስመልክተው ባስተላለፉት የእንኳን አደረሳችሁ መልእክት ደመራ ለበአለ መስቀል ዋዜማ እንጨቶች የሚደመሩበት ነው እንጨቶች ተሰብስበው ችቦ ችቦዎች ተሰብስበው ደመራ የሚሆኑበት ነው የችቦ እንጨቶችና ጭራሮች ምን ቢበዙ ወደ አንድ ካልመጡ ችቦ አይሆንም እንጨቶቹን የሚያስተሳስራቸው የማሰሪያ ልጣለ ችቦዎቹን በጋራ ተደጋግፈው ካልቆሙ ደመራ አይሆኑም ችቦዎቹን አንድ አድርጎ የሚያቆማቸው የመሀሉ እንጨት ይህ እንጨት ጠንካራና በዙሪያው የተሰባሰቡትን ችቦዎች መሸከም የሚችል ነው ይህ ምሰሶ ኢትዮጵያን የሚወክልም ነው ብሏል እንደ ወትሮው የሃይማኖት በዓሉን ከመንግስታቸው እሳቤ ጋር እያዛመዱ መልእክታቸውን ያስተላለፉ ሲሆን ኢትዮጵያ እንደ ችቦ እንጨቶች ብዙ ባህሎች እምነቶች ሀብቶች እሴቶች አመለካከቶች ታሪኮች አሏት ሁላችንም የግድ አንድ አይነት ማሰብ አይጠበቅብንም የግድ ከአንድ ባህል ከአንድ ቋንቋና ከአንድ ማንነት መገኘት አይኖርብንም እነዚህን ሁሉ ጸጋዎች ከደመርናቸው ናቸው መጀመሪያ እንደ ችቦ አካባቢያዊ አቅም ይሆኑናል ቀጥሎ ደግሞ እንደ ደመራው አስተሳስረን በአንድ አምድ ላይ ካቆም ትልቅ ሀገር እንገነባለን ይህ ችቦዎቹን አንድ አድርጎ የሚያቆመው የመሀል እንጨት አንድ የኢኮኖሚና የፖለቲካ ማህበረሰብ የምንፈጥርበት የፌዴራል ስርአት ነው ሲሉ ገልጸውታል በትላንትናው እለት የሞሊድን ባህል አስመልክተው ባስተላለፉት መልእክት የኢትዮጵያን ብርሃን ማየት ከፈለጋችሁ ደግ ሁን ያሉት ጠቅላይ ሚኒስትሩ በዛሬ ውለት ደግሞ ብልጽግናን የምትሹ ከሆነ መልፋት አለባችሁ ሲሉ በጽሁፋቸው አጋርቷል ደመራ እውነተኛው መስቀል የተገኘበት ጠቋሚ ኮምፓስ ነው ለሀገራችን እድገትና ብልጽግና በአንድነት የመቆም ምሳሌያችን ነው ደመራ አቅጣጫ ነው ልክ መስቀሉን ፈልጎ ማግኘት እጅግ ከባድ ሆኖ ጊዜ እንደወሰደው ሁሉ ብልጽግናን መሻትም እንዲሁ ብዙ ድካምና ጥረት ይፈልጋል ብሏል ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ እየተከሰተ ያለው ድርቅ ለሰዎች ህይወት ህልፈት መንስኤ የሆነ እንዳለ ይወጡ ያሉት መረጃዎች ያሳያሉ በአማራ ክልል ዋግ ብሔረሰብ አስተዳደር ና በሰሜን ጎንደር ዞኖች በተከሰተ ድርቅ ሳቢያ ቢያንስ የ18 ሰዎች ህይወት ማለፉን ና በርካቶችም የሞት ደጋ የአካባቢዎቹ ባለስልጣናት ተናግሯል ቀድሞ ከነበረው ችግር ጋር ተደማምሮ ሲጠበቅ የነበረው የክረምት ዝናብ ባለመዝነቡ በተከሰተው ድርቅ በሁለቱም ዞኖች ከ ሺ በላይ የዳልጋ ና የጋማ ከብቶች ሞቷል በሰሜን ጎንደር ውስጥ የሚገኘው ጃና ወረዳ አስተዳዳሪ የሆኑት ሸጋው ተሰማ በወረዳው በተከሰተው ድርቅ የ16 ሰዎች ህይወት አልፏል ከመዋቾቹ መካከለም አብዛኞቹ ሴቶችና አረጋውያን መሆናቸውን ገልጿል አርሶ አደሮቹ ተስፋ ቆርጧል እስካሁን ድረስ ወደ 4000 የሚደርሱ አርሶ አደሮች ይሄዱበት አልተወቀም ስንንቀሳቀስ ቤታቸው ተዘግቶ ነው የምናገኘው በአካባቢው ያሉት ነዋሪዎችም መንግስት በአፋጣኝ እንዲደርስላቸው ተማጽነዋል ብሏል አተተን ጨምሮ በአካባቢው ወረርሽኞች በስፋት እየተከሰቱ ይገኛሉ ከዚህም በተጨማሪ በድርቁ ሳቢያ ከ መቶ በላይ የዳልጋና የጋማ ከብቶች መሞታቸውን የተረፉትም የደከሙና ለገበያ እንኳን መቅረብ የሚችሉ አለመሆናቸውን ተናግሯል ለሚ መለከታቸው አካላት ብናሳውቅ ምላሽ አላገኘንም ለበሽታ ለተጋለጡ ሰዎችም መድኃኒት ማቅረብ አልተቻለም ብሏል በወረዳው ካለፈው አመት ጀምሮ በተደጋጋሚ ድርቅ አጋጥሞ እንደነበር የሚያስታውሱት አስተዳዳሪው ባለፈው ክረምት በወረዳው ውስጥ ከሚገኙት ስምንት ቀበሌዎች ውስጥ በ13ቱ ጭራሽኑ ዝናብ እንዳልነበረ ተናግሯል በእነዚህ ቀበሌዎች ወደ 57000 የሚጠጉ ሰዎች እንደሚኖሩም ይገመታል በአጠቃላይ በወረዳው ከ230000 በላይ ህዝብ የሚኖር ሲሆን ከነዚህ መካከል ከ128000 በላይ የሚሆኑት ቀድመውንም የምግብ ዋስትና ችግር የነበረባቸው ናቸው አስተዳዳሪው ጨምሮም በዞኑ የሚገኘው የጠለምት ወረዳም በድርቅ መጠቃቱን እንደሚያውቁም ተናግሯል አጎራባጭ በሆነው የዋግ ህምራ ብሔረሰብ አስተዳደር ዞን ውስጥ በሚገኙ ሶስት ወረዳዎች ውስጥም ባለፈው አመት ዝናብ ባለመዝነቡ ከፍተኛ የሆነ የሰዎችና የእንስሳት ሞት ተከስቷል በዞኑ አስከፊ ድርቅ የተከሰተበት የሰሃላ ሴም ወረዳ አስተዳዳሪ የሆኑ ሲሳይ ብሩ እንደተናገሩት እስካሁን በረሃብ ምክንያት ቢያንስ የሁለት ሰዎች ህይወት ያለፈ ሲሆን የሞት አደጋ የተጋረጠባቸው በርካቶች ናቸው በአካባቢዎቹ ከመንግስትም ሆነ ከእርዳታ ድርጅቶች የሚቀርብ ምንም አይነት እርዳታ ለመኖርንም ባለስልጣናቱ ተናግሯል እርዳታ የሚያቀርቡ አለም አቀፍ ድርጅቶች የሰሜኑን ጦርነት ተከትሎ እርዳታ ከታለመለስ አላማውጭ ውጭ በሚል በኢትዮጵያ የሚያደርጉትን ድጋፍ ማቋረጣቸውን ሰኒወር መጀመሪያ ላይ ማስታወቃቸው ይታወሳል የዓለም ምግብ ፕሮግራም ና የአሜሪካ ተራዶ ድርጅት ዩኤስ አይዲ በሀገሪቱ ሰባት ክልሎች ሲያቀርብ የነበረውን እርዳታ በረሀብ ለተጎዱ ሰዎች ሳይሆን ለሽያጭ መቅረቡን እንዲሁም ስርቆት ተፈጽመዋል በሚል ነበር የሚያደርጉትን ድጋፍ ያቋረጡት ዩኤስ አይዲ የእርዳታ አቅርቦቱን ማቋረጡን ተከትሎ የኢትዮጵያ መንግስት ውሳኔው ፖለቲካዊ ነው ሲል ተቃውሞታል የተባበሩት መንግስታት ድርጅት የአለም ምግብ ፕሮግራም በኢትዮጵያ አቋርጦት የነበረውን የምግብ እርዳታ ሊያስቀጥል እንደሚችል ሰኔ ወር ላይ ተጠቁሞ የነበረ ቢሆንም እስካሁን አልጀመረም በዚህም ምክንያት ጥቃትና ግጭትን ሸሽተው በጊዜያዊ መጠለያ የሚገኙ ተፈናቃዮችና በድርቅ የተጎዱ አካባቢዎች የሚኖሩና ቀድሞ ሆኖም እርዳታ ጠባቂ የሆኑ ሰዎች ህይወታቸው አደጋ ላይ ወድቋል የሰሃላ ሰለምት ወረዳ አስተዳዳሪ እንዳሉት በወረዳው ዝናብ ባለመዝነቡ 60 ሺህ ሄክታር መሬት ላይ የተዘራ ሰብልም ወድሟል ማህበረሰቡ የሚላስ የሚቀመስ የለውም ያሉት አስተዳዳሪው ከዚህ በፊትም ከእጅ ወዳፍ የሆነ ኑሮ ይገፉ የነበሩት ነዋሪዎቹ ለረሃብ ተጋልጧል ብሏል ከአራት ሺህ በላይ የሚሆኑ የቤት እንስሳትም ሞቷል ዚህ በፊት ድርቅ አጋጥሞ ቢያቀመ ቢያንስ ለእንስሳት የሚሆን መኖ ይገኝ ነበር አሁን ግን ለሰውም ለእንስሳትም አስኪ የሆነ ድርቅን የተከሰተው ብሏል እንደ አቶ ሲሳይ ከሆነ በወረዳው ከ ሺ በላይ ሰዎች ይኖራሉ ከነዚህ መካከል ሺ የሚሆኑ ዘላቂ ድጋፍ የሚሹ ሲሆን ከ20 በላይ የሚሆኑት አስቸኳይ እርዳታ የሚያስፈልጋቸው ናቸው እናቶች አረጋውያንና ህጻናት ለከፋ ረሀብ ተጋልጧል በተለያዩ ወረርሽኞችም እየተሰቃዩ ነው ብሏል አሁን ላይ በአካባቢው የጸጥታ ችግር እንደሌለ የገለጹት አስተዳዳሪው በሰሜኑ ጦርነት ወቅት ይቀርብ የነበረው ያስቸኳይ ጊዜ እርዳታ ከተቋረጠ በኋላ ምንም የሚቀርብ እርዳታ እንደሌለ ተናግሯል ለሚ መለከታቸው አካላት ሪፖርት ብናደርግ ነው ምላሽ የለምም ብሏል በዚህ ምክንያት በርካቶች በረሃብ ይሞታሉ ብለው ስጋት እንዳላቸውም ገልጿል የዞኑ ኮሚኒኬሽን ሀላፊ አቶ ከፍ ያለው ደባሽ በዞኑ ውስጥ በሚገኙ ሳህላ ሰየምት ዙቋላና ና አበርገለ በሚባሉ ሶስት ወረዳዎች ውስጥ ድርቅ መከሰቱን ለቢቢሲ አረጋግጠው በሳህላ ሰየምት ወረዳ የተከሰተው ግን የከፋ ነው ብሏል በዚህ ሳምንት የመንግስት ድጋፍ ካልደረሰ በርካታ ሰው ውጭውት ሊያልፍ እንደሚችልም ስጋታቸውን ገልጿል በአማራ ክልል ድጋፍ የሚያስፈልጋቸው ሰባት ሚሊዮን የሚሆኑ ሰዎች እንዳሉ ባለፈው አመት የካቲት ወር ላይ የክልሉ አደጋ መከላከልና ምግብ ዋስትና ፕሮግራሞች ማሰባበሪያ ኮሚሽን የህዝብ ግንኙነት ኃላፊ የሆኑት አቶ እያሱ መስፍን ተናግረው ነበር ኢትዮጵያን ጨምሮ በምስራቅ አፍሪካ ለተከታታይ አምስት የዝናብ ወቅቶች ዝናብ በመጥፋቱ በ ዓመታት አመታት ውስጥ ያልታየ ድርቅ ተከስቶ የበርካታ ሰዎች ህይወት ማለፉ አይዘነጋም በአገሪቷ ውስጥ የሚፈጸሙ ጥቃቶች ግጭቶችና ጦርነቶች ተደማ ጨምረው ችግሩን አስከፊ አድርገውታል አለም አቀፉ የምግብ ድርጅት 11.8 ሚሊዮን ኢትዮጵያውያን በድርቅ ምክንያት አስቸኳይ እርዳታ እንደሚያስፈልጋቸው ጥር ወር ላይ ባወጣው ሪፖርት ጠቁሟል። ቁጥሩ ባለፈው አመት ከነበረው ጋር ሲነጻጸር በ59% ከፍ ማለቱን መግለጹን ይታወሳል ይህ በእንዲህ እያለ በተለያዩ የሀገሪቱ አካባቢዎች በሚገኙ ጊዜያዊ መጠለያዎች ያሉት ተፈናቃዮች ህይወታቸው አደጋ ላይ ወድቋል ኢትዮጵያ ውስጥ በእርስ በእርስ ጦርነትና ግጭት በኃይል እንዲሁም በድርቅ ምክንያት ከመኖሪያ ቀያቸው ተፈናቅለው የዕለት እርዳታ ጠባቂ የሆኑ ሰዎች እርዳታ ማግኘት ፈተና ሆኖባቸዋል ከአፋር ከኦሮሚያ ከአማራ ና ከደቡብ ክልሎች ቀያቸውን ጥለው ለመፈናቀል የተገደዱ ዜጎች እርዳታ ማግኘት ካቆሙ ወራቶች ተቆጥሯል በኢትዮጵያ ከጊዜ ወደ ጊዜ እየተባባሰ የመጣው የጸጥታ ችግር ከፍተኛ ና ቆሳዊ ጉዳት አድርሷል ኢኮኖሚያዊና ማህበራዊ ቀውስ ማስከትሏል ያለው የኢትዮጵያ ሰብዊ መብቶች ኮሚሽን ከቤት ንብረታቸው ተፈናቅለው የሰዊ እርዳታ የሚፈልጉ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ በመምጣቱ በቂ የምግብ ድጋፍ የንጹህ መጠጥ ውሃ የህክምና አገልግሎት እየቀረበ አለመሆኑን ባደረገው ክትትል መገንዘቡን መስከረም አራት ቀን 2016 ዓ ም በወጣው የማህበራዊና ኢኮኖሚያዊ መብቶች ሁኔታ አመታዊ ሪፖርቱ ገልጿል አደጋ ስጋት አመራር ኮሚሽን ዋና ኮሚሽነር ሽፈራው ኮራት በፊት ለህዝብ ቶኪ ተመልካዮች ምክር ቤት ባቀረቡት መረጃ ኢትዮጵያ ውስጥ ካለው 22.1 ሚሊዮን እርዳታ ፈላጊ ህዝብ ውስጥ 9.9 ሚሊዮን ያህሉ በመንግስት ያስቸኳይ ድጋፍ ይደረግለታል ቀሪ 11 ሚሊዮኑ ገደማ ያህል ግን ረጂ ድርጅቶች በሚሰጡ ድጋፍ የሚሸፈን ነው ብለው ነበር አፋር ውስጥ በተለይም በአብ ጦርነቱ እጅግ ከፍተኛ ጉዳት ካደረሰባቸው ስፍራዎች ቀዳሚ ነው በወቅቱ ከተማ ሙሉ በሙሉ ሊባል በሚችል ደረጃ ስለወደመች የአካባቢው ነዋሪዎች ኑሯቸው በድንገት ተመሳቅሎ ነበር የተቋሙ ዋና ኮሚሽነር ኮራት በፊት ለህዝብ ተወካዮች ምክር ቤት የውጭ ግንኙነት ና የሰላም ጉዳዮች ቋሚ ኮሚቴ ባቀረቡት መረጃ በኢትዮጵያ ውስጥ ካለው 22.1 ሚሊዮን እርዳታ ፈላጊ ህዝብ ውስጥ 9.9 ሚሊዮን ያህሉ በመንግስት ያስቸኳይ ድጋፍ እንደሚደረግለት ቀሪው 11 ሚሊዮን ህዝብ ደግሞ የተራድኦ ድርጅቶች በሚሰጡት ድጋፍ ጎርሶ የሚያደር መሆኑን ገልጸው ነበር በተያዘ ዜና በትግራይ ምድርቅ የሰዎችን ህይወት አደጋ ላይ ጥሏል በትግራይ በሶስት ዞኖች 27 ወረዳዎችና ከ180 በላይ ቀበሌዎች የድርቅ አደጋ እንዳጋጠመ የትግራይ እርሻና ተፈጥሮ ሀብት ቢሮ አስታውቋል ቢሮው በሰጠው ጋዜጣዊ መግለጫ ተፈጥሯዊና ሰው ሰራሽ በሆኑ ምክንያቶችና የአንበጣ መንጋ ወረርሽኝ ለድርቁ መንሴ መሆናቸውን ጠቁሟል አደጋውን ለመቀልበስ እንደ ቢሮ የተለያዩ መፍትዎች እየተቀመጠ ቢሆንም ከችግሩ ስፋት አንጻር ግን የዓለም አቀፍ ማህበረሰብና የፌዴራል መንግስት ድጋፍ ሊያደርጉ ይገባል ብሏል ማሪን በሰሜን ምዕራብ ትግራይ ውስጥ 15 ሄክታር በሚሆኑ አካባቢ በሚገኙ ዛፎችና የደረሰ ሰብል ላይ ከፍተኛ ጉዳት ያስከተለ የአንበጣ ወረራ መኖሩን መረጃዎች ያመላክታሉ የአንበጣው መንጋ ያደረሰው ውድመት የክልሉን የምግብ አቅርቦት ችግር ይበልጥ አስጊ እንዳደረገው ተገልጿል የአንበጣ መንጋ ወረራው በመስከረ መጀመሪያ ቀናት የተከሰተ ሲሆን ችግሩ በተለይም ታህት ያዲያቦ ና ሰየምት ወረዳዎችን ሁሉ ያዳረሰ መሆኑን ጉዳዩ የሚመለከታቸው የክልሉ ባለስልጣናት መግለጻቸው ተመልክቷል የአንበጣ መንጋውን ወረራ ለመከላከል በ ጥያቄ ሰብል ተባይ ኬሚካል አቅርቦት ውስንነት በመኖሩ በባህላዊ መንገድ የተለመደው ጥረት እየተደረገ መሆኑን ጉዳዩ የሚመለከታቸው የክልሉ ባለስልጣናት ይናገራሉ እስካሁን በኬሚካል ማዳረስ የተቻለው በአንበጣው መንጋ ከተጎዳው አካባቢ 17 በመቶ የሚሆኑ ብቻ እንደሆነ የተገለጸው የክልሉ ጊዜያዊ አስተዳደርም የፌዴራል መንግስቱን እገዛ ጠይቋል የዓለም የምግብና የእርሻ ድርጅት ፋኦ ከሶስት ሳምንታት በፊት ይፋ ያደረገው መረጃ ምንም እንኳን የበረሃን በጣው ወረራ ነሐሴ ውስጥ የተረጋጋ ቢመስልም እድገቱን የጨረሰና በቡድን የተሰባሰበ ያንበጣ መንጋ ኤርትራ ኢትዮጵያና የመን ውስጥ እንደሚገኝ ተቀምዋል ላይ ያሉት ደግሞ ከኤርትራ ወደ ሰሜን ትግራይ ከፍተኛ አካባቢዎች መጓዛቸውንም ገልጿል በሰሜን ኢትዮጵያ ለሁለት አመታት የዘለቀው ጦርነት በፕሪቶሪያው የሰላም ስምምነት ካበቃ በኋላ በትግራይ ክልል ውስጥ በተከሰተው የምግብ እጥረት የሰዎች ህይወት እያለፈ መሆኑ እየተገለጸ ነው በክልሉ የጤና ቢሮና በመቀለ ዩኒቨርሲቲ አማካኝነት የተካሄደ ጥናት እስካሁን በክልሉ በረሃብ የሞቱ ሰዎች ቁጥር 1329 መድረሱ መድረሱን መግለጻቸው ይታወሳል የሰባዊ ዳታ መቋረጥም በመላው ኢትዮጵያ 20 ሚሊዮን በሚሆነው የምግብ እርዳታ ጠባቂ ህዝብና ኢትዮጵያ ውስጥ በተጠለሉ ሺህ ስደተኞች ህይወት ላይ ጫና አስከትሏል የአክሱም የአውሮፕላን ማረፊያ ከአምስት ወራት በኋላ አገልግሎት መስጠት ይጀምራል ተባለ በትግራይ ክልል በተካሄደው ጦርነት ከፍተኛ ውድመት የደረሰበት የአክሱም አውሮፕላን ማረፊያ መጠገን የሚችሉ የስራ ተቋራጮችን የመምረጥ ሂደት ላይ እንደሆነ የኢትዮጵያ አየር መንገድ ግሩፕ አስታወቀ አየር መንገዱ መስከረም ሁለት ቀን 2016 ዓመ ምት በድጋሚ ያወጣው የጨረታ ማስታወቂያ ደረጃ ሁለት ና ከዚያ በላይ የሆኑ ጠቅላላ ስራ ተቋራጮችን በመጋበዝ የአክሱም አውሮፕላን ማረፊያን መጠገን እንደሚፈልግ ይገልጻል እስከ መስከረም 28 ቀን 2016 ዓ.ም በሚቆየው ጨረታ ለዲዛይን እና ለግንባታ ውል ገብተው በጥገና ፕሮጀክቱ ላይ መሳተፍ የሚፈልጉ ተቋራጮችን የጨረታ ሰነድ እንዲወስዱ ጨረታው መስከረም 28 ቀን 2016 ዓ.ም ከሰዓት በኋላ እንደሚከፈት ተመልክቷል አየር መንገዱ በተመሳሳይ ጨረታው በተጠናቀቀው 2015 ዓ.ም በነሐሴ ወር መጀመሪያ ላይ ሊያካሄድ አቅዶ አልተሳካለትም ነበር ምክንያቱም ለሪፖርተር በላከው የኢሜል መልእክት እንዳስታወቀው ከኩባንያው የግዥ ፖሊሲ አኳያ በቂ ቁጥር ያላቸው ተወዳዳሪዎች በጨረታው ሳይሳተፉ በመቅረታቸው በመሰረዙ ነው በአክሱም የአውሮፕላን ማረፊያ ሁሉ መሰረተ ልማቶች ላይ ጉዳት እንደደረሰ የጥገና ዋናው ማዕቀፍም የአውሮፕላን መንደርደሪያውን የተርሚናል ህንፃውን መጠገንና እንደ አዲስ ማደስ ላይ የሚያተኩር እንደሆነ አየር መንገዱ አስታውቋል በሰሜን ኢትዮጵያ ለሁለት ዓመታት በተካሄደው ጦርነት በአውሮፕላን ማረፊያው ላይ ከፍተኛ ጉዳት ሲደርስ ጦርነቱ በ2015 ዓም ጥቅምት ወር መጨረሻ ላይ በፕሪቶሪያ የሰላም ስምምነት ቢገታም እስካሁን ድረስ አገልግሎት የማይሰጥ መሆኑ ይታወቃል ከጦርነት በፊት ከአዲስ አበባ ወደ አክሱም በየለቱ እስከ ሁለት ጊዜ በረራዎች ይደረጉ እንደነበርም አይዘነጋም በሚያዚያ ወር መጨረሻ ላይ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው የአውሮፕላን ማረፊያው ጥገናና መልሶ ግንባታ በርካታ መቶ ሚሊዮን ብሮችን ሊፈጅ እንደሚችል ለሪፖርተር ገልጸው ነበር ትክክለኛ ወጪውን ለማወቅም ጥናት እየተደረገ ነው ብለው ነበር ሪፖርተር ጥናቱ ተጠናቁ እንደሆነና የሚያስፈልገውን ትክክለኛ የገንዘብ መጠን በሚመለከት ለአየር መንገድ ግሩፕ ላቀረበው ጥያቄ በኢሜይል በተሰጠው ጥናቱ መጠናቀቁን የጥገናና መልሶ ግንባታ ስራ ማዕቀፉ መለየቱን ተገልጿል። የደረሰው ጉዳትን በሚመለከት በተደረገው ጥናት መሰረት የኢትዮጵያ አየር መንገድ ግሩፕ ለጥገናውና ለመልሶ ግንባታ ስራ በቂ በጀት ማያዙን ማስተዋቀል ተቋራጅ ተመርጦ ስራ ከጀመረ በኋላም በአምስት ወራት ጥገናው እንደሚጠናቀቅ የጥገናው ስራም ከተጠናቀቀ በኋላ በተለያዩ የሚመለከታቸው አካላት ጥናት ተደርጎበት በረራ ወዲያው እንደሚጀመርም ተብራርቷል። ይህ በእንዲህ እንዳለ በባህር ዳር አውሮፕላን ማረፊያ የሚገኘው ተርሚናልም በሰሚኑ ጦርነት ግጭት ጉዳ ስለደረሰበት በምትኩ ሌላ ተርሚናል እየተገነባለት እንደሆነ አየር መንገዱ ለሪፖርተር አሳውቋል የበርካታ አውሮፕላን ማረፊያዎች ባለቤት የሆነው የኢትዮጵያ አየር መንገድ ግሩፕ በሚያወጣው ፕሮግራም መሰረት ለአገር ውስጥ አውሮፕላን ማረፊያዎች ጥገና እንደሚያካሄድ ለዚህም አስፈላጊ በጀቶችን እንደሚበድብ ገልጿል በተወሰኑ አውሮፕላን ማረፊያዎች የሚደረጉ የአዳዲስ ህንፃዎች ግንባታ ማለ ሲል በላከው መልእክት ጠቁሟል በኦሮሚያ ሺህ ሰዎች በወረርሽኝ ተያዙ በቀሌም ወለጋ ዞን ባለፉት ሁለት ወራት 58000 ሰዎች በኦባ መያዛቸው ተገለጸ የዞኑ የጤና መምሪያ ኃላፊ ታምራት አለሙ እንዳሉት ባለፉት ሁለት ወራት ብቻ በዞኑ በወራር ሽኙ 58000 ሰዎች መያዛቸውን በመግለጽ የበሽታው ምልክት ከታየባቸው ሰዎች መካከል ስሳ በመቶ በሚሆኑት ላይ ሲመረመሩ በሽታው ተገኝቶባቸዋል በተጨማሪም ባለፉት ሁለት ወራት ብቻ 19 ዘዎች ከወራር ሽኙ ጋር በተገናኘ ህይወታቸው ማለፉን ገልጸው ይህ ቁጥር በየቤታቸው ሆኖ ሆኖ ህይወታቸው ያለፈውን ያካተተ እንዳልሆነና የሟቾች ቁጥር ከዚህም ሊልቅ እንደሚችል አስረድቷል ባለፈው አመት ከ መቶ ሺህ በላይ ኬሚካል የተነከረ አጎበር ለነዋሪው መከፋፈሉን የተናገሩት ታምራት ይሁንና ካለፈው ፍላጎት አንጻር ይህ በቂ እንዳልሆነ ገልጿል የክልሉ ጤና ቢሮ በበኩሉ በምስራቁ የኦሮሚያ ክፍል የወባ ወረርሽኝ በአስከፊ ሁኔታ እየጨመረ ነው ብሏል የክልሉ ጤና ቢሮ ምክትል ሀላፊ ወረርሽኙ በተለይም በምራብ ወለጋ ቄሌም ወለጋ ኤሊ ባቡር እንዲሁም ቡሌ በደሌ ዞኖች በከፍተኛ ሁኔታ እየጨመረ ነበረ መምጣቱን አስታውቋል ወረርሽኙን ከዚህ በላይ እንዳይዛመት ለመቆጣጠር የጉዳት መጠኑን ለመቀነስም የተለያዩ ስራዎች እየተሰሩ ነው ብሏል በተለይም በቄሌም ወለጋ ወረርሽኙ በከፍተኛ ሁኔታ እየጨመረ ባለባቸው ሰባት ወረዳዎች የጸረ ውባ ኬሚካል መርጨት ስራው በፍጥነት እየተሰራ መሆኑን በመጥቀስ በዚህም ከ65 ሺህ በላይ በሆኑ አባ ቤት ኬሚካሉን ለመርጨት ታቅዱ እየተሰራ ነው ካሉ በኋላ ኬሚካሉን የመርጨት ስራው ከተጀመረ አምስት ቀናት ማስቆጠሩን ገልጿል በበሽታ ሁለት የያዙ ሰዎች የህክምና አገልግሎት እየተሰጠ እንደሆነ የገለጹት ምክትል ኃላፊው በጤና ተቋማት ላይ ያለ የመድኃኒትና ያጎ እጥረት እንደ ከፍተኛ ተግዳሮት የሚታይ ጉዳይ ነው ብሏል ማህበረሰቡ ወረርሽኙ ከዚህ በላይ ተስፋፍቶ ጉዳት እንዳያስከትል የጤና ባለሙያዎችን ምክር በመስማት ለወባ መራባት ምቹ ሁኔታን የሚፈጥሩ ውሃ ያቆሩ ኩሪዎችን በማስወገድ ራሱን ከበሽታው እንዲከላከልም ቢሮ አሳስቧል ሩሲያ የተ መድን እየጸናች ነው ተባለ በትግራዩ ጦርነት ወቅት የጦር መሳሪያን ለዘማቹ የብልጽግና መንግስት ታቀርብ እንደነበረች የሚነገርላት ና በመንግስታቱ ድርጅት ያላትን ድምፅ በመጠቀም በኢትዮጵያ መንግስት ላይ ጠንከር ያለ እርምጃ እንዳይወሰድ ትከላከል የነበረችው ሩሲያ ከምክር ቤት አባልነቷ ተሰርዛለች በዩክሬን ወረራ ከፈጸመች በኋላ ከተባበሩት መንግስታት የሰብዊ መብት ምክር ቤት አባልነት የተሰረዘችው ሩሲያ አባልነቷን ለማደስ እየሞከረች ነው የሩሲያ የአባልነት ይመለስ ጥያቄም ለሰዊ መብት ምክር ቤቱ አቋሙን የሚፈትሽ ሆኗል የሩሲያ ዲፕሎማቶች አገራቸው ለሶስት አመታት በምክር ቤቱ አባልነት በድጋሚ እንድትመረጥም እየጣሩ ይገኛሉ ተብሏል ሩሲያ የተባበሩት መንግስታት ድርጅት አባል አገራት ድጋፍ እንዲሰጧት እየጠየቀችበት ያለውን የአቋም መግለጫ ቅጅም ቢቢሲ አግኝቻለሁ ብሏል ምርጫው በሚቀጥለው ወር ይካሄዳል ተብሎ የሚጠበቅ ሲሆን በዚህ ሰነድ ላይ ሩሲያ ለሰብአዊ መብት ጉዳዮች መፍትሄዎችን ለማበጀት ቃል ገብታለች ምክር ቤቱ ውስን ያሏቸውን ሀገራት የፖለቲካ ፍላጎት መጠቀሚያ መሳሪያ እንዳይሆን ለማድረግም ሩሲያ ትሰራለች ይላል ሩሲያ በሰነዱ ላይ ውስን ብላ የጠቀሰቻቸው ሀገራት የምዕራቡ አለምን ለማመላከት ነው በግዛቷም ውስጥ ሆነ በዩክሬን በሰብዊ መብቶች ጥሰቶች እየተከሰሰች ያለችው ሩሲያ በአንዳንድ አለም አቀፍ ተቋማትም ታማኒነትን ለማግኘት ተስፋ እያደረገች ትገኛለች ሩሲያ እየፈጸመቻቸው ያሉ ጥሰቶችን በተመለከተ የዩክሬን አጣሪ ኮሚሽን በቅርቡ ያወጣው ሪፖርት ለምክር ቤቱ ቀርቧል ሰላማዊ ሰዎችን ማሰቃየት መድፈርና ጥቃቶችን ጨምሮ የጦር ወንጀሎች ስለመቀጠላቸው የሚያሳዩ ማስረጃዎች እንዳሉም ኮሚሽኑ ሊቀመንበር ኤሪክ ሞሴ ተናግሯል የተባበሩት መንግስታት የሩሲያ ልዩ ሪፖርት ማሪያ ካዛሮቫ ከሁለት ሳምንታት በፊት በወጡት ሌላ ሪፖርት በሩሲያ ያለው የሰብዊ መብት ሁኔታ ከጊዜ ወደ ጊዜ እያሽቆለቆለ ነው ብሏል በዩክሬን የተፈጸመውን ወረራ በሚተቹ ሰዎች ላይ የተፈጸመውን ወረራ በሚተቹ ሰዎች ላይ የዘፈቀደ ስርዓት ማሰቃየትና እንግልቶች እየተፈጸመባቸው እንደሆነም ሪፖርት ያስረዳል መቀመጫውን በጄኔቪያ ያደረገው የተባበሩት መንግስታት የሰብዊ መብት ምክር ቤት አባ አባል ሀገራት ያሉት ሲሆን ሲሆን እያንዳንዱ አባላትም ለሶስት ዓመታት የሚመረጡ ናቸው ከሁለት ሳምንታት በኋላ በሚደረገው ምርጫ ሩሲያ ለማዕከላዊና ምስራቃዊ አውሮፓ ሀገራት ተወካይነት በተዘጋጀው የምክር ቤቱ ሁለት መቀመጫም ከአልባንያና ከቡልጋሪያ ጋር ትወዳደራለች የርእዮት መረጃዎች አበቁ መልካሙን ተመኘን